ያካበቡን ምስክሮች ትላልቅ ወንጀሎችን ይሁን ትናንሽ ወንጀሎችን የተደብቀን ለመስራት አስበን ይሁን በመሬትም ይሁን በሰማይ ከነኛ አራት ምስክሮች ለማምለጥ አይቻለንም። አንደኛ ምስክር መሬት። የሷ ነገር እጅጉን ይገርማል። ከሷ በቅለን በሷ ላይ አድገን በሷ ላይ እንኖራለን፣ እንሄዳለን፣ እንተኛለን። ከኛም መካከል በርሷ ላይ በጥፋት የሚራመድ አለ፣ በመልካም ሥራም የሚሄድ እንዲሁ አለ። ይህ ሁሉ ሲሆን ዛሬ ዝምታው አበስቷል። አትናገር፣ አትጋገር። ቢሆንም ግን አንድ የምትናገርበትና የምትመሰክርበት ቀን ይመጣል። በሱረቱ ዘልዘላ ከቁጥር 1 እስከ 8 ላይ አላህ ሱብሃነሁ ወተዓላ ሁኔታውን ገልጾታል። ምድርም መንቀጥቀጥን በተንቀጠቀጠች ጊዜ፣ ምድርም ሸክሞቿን ባወጣች ጊዜ፣ ሰዎችም ምን ሆነች ባሉ ጊዜ በዚያ ቀን ወሬዋን ትናገራለች። ጌታ ለእርሷ በማሳወቁ ምክንያት ወሬዋ ምን እንደሆነ ታውቃላችሁ ሆነ በማለት ጠየቁ የአላህ ነብይ ሰለላሁ ዐለይሂ ወሰለም። አላህና መልእክተኛው ናቸው የሚያውቁት አሉ ሷሃቦቹም። ወሬዋማ በእያንዳንዱ ወንድ ይሁን ሴት ባሪያ ላይ የሰራውን ያጠፋውን ሁሉ ትመሰክራለች። በዚህ ቀን ይህን ሰርተሃል፣ በዚህ በዚህ ቀን እያለች አሉ። ሁለተኛ ምስክር መላእክቶች። በእኛ ላይ ከግራና ከቀኝ ሆነው እያንዳንዷን ስራችን የሚጽፉ መዝጋቢ መላእክቶች አሉብን። መጥፎና መልካም ስራዎቻችንን ከግል ማህደራችን ያሰፍራሉ። አላህ ሱብሃነሁ ወተዓላ እንዲህ ብሏል፣ በእናንተ ላይ ተጠባባቂዎች አሉባችሁ፣ የተከበሩ የሆኑ ጸሐፊዎች፣ የምትሰሩትን ሁሉ የሚያውቁ። አሊም ፊጣር ከ10 እስከ 12። በሌላም አንቀጽ እኛ ምስጢራቸውንና ውይይታቸውን የማንሰማ መሆናችንን ያስባሉን? አይደለም፣ መልእክተኞቻችን እነርሱ ዘንድ ይጽፋሉ። አዝኹሩፍ 80። በመሆኑም የሰው ልጅ እንዳሻኝ እንዳሰኘኝ ልናገር ካለ ጥሩ ጥሩ መርጦ መናገር ይኖርበታል። ዛሬ የምንናገረው ሁሉ ነገ በቂያማ ቀን በመጽሐፋችን ውስጥ ሰፍሮ ልናገኘው እንችላለንና፣ ምክንያቱም መላእክቶቹ አስቀድመው ጽፈውት የነበረ በመሆኑ ነው። መላእክቶቹ መጽሐፍ የሚያቋርጡት የመጽሐፉ ባለቤት የሞተ እንደሆነ ብቻ ነው። ባለቤቱ በሞተም ጊዜ የግል መዝገቡ ይጠቀለላል። ገና ከቀብር ሲወጣ ደግሞ ያ የህይወት መዝገቡ ይሰጠዋል። የገዛ ስራውን የሚያትተውን መጽሐፍ አንበብ ይባላል። اقرأ كتابك كفى بنفسك اليوم عليك حسيبا። ሶስተኛ ምስክር የሰውነት ክፍሎቻችን። አላህ ከሰጠን ጸጋዎች መካከል የሰውነት ክፍሎቻችን ትልቁን ቦታ ይይዛሉ። ሁለት እጅ፣ ሁለት እግር፣ አይን፣ አፍንጫ፣ ምላስና ከንፈር፣ ሁለት ጆሮዎች ከሚጠቀሱት ጥቂቶች ናቸው። እነኚህ ሁሉ የተሰጡን በምድራዊ ህይወታችን እንድንገለገልባቸውና የነገውን ዓለም ስኬት እንድናገኝባቸው ነው። ግና እነኚህ የዛሬ ወዳጆቻችን ነገ ጠላት ሆነው ብቅ የሚሉበት አጋጣሚ ይመጣል። በዚህ የምርመራ ቀን የሰው ልጅ ለእምነት ክህደት ቃሉ ጌታው ፊት ሲቀርብ ምስክር ከሩቅ አይፈለግለትም። ውሸት የተናገረን እንደሆነ ቆዳችን ሳይቀር በክህደታችንና በውሸታችን ላይ ይመሰክራል። ነገሩ የማይታመን ሊመስል ይችላል። በዚህ ምስክርነትም ድብቁ ሚስጥር በይፋና በአደባባይ ሲነገር፣ ያለፈው ወንጀል ሁሉ አንድ በአንድ ሲዘረዘር ቅሌትና ውርደት ነውና ከሃዲ ይደነግጣል። ዛሬ ባፎቻቸው ላይ እናተምና እጆቻቸው ያናግሩናል፣ እግሮቻቸውም ይሰሩት በነበረው ሁሉ ይመሰክራሉ። ሱራ ያሲን አንቀጽ 65። አንዲት ነገር ሳትቀር የሰውነት ክፍሎቻችን ሲናገሩ ደግሞ ነገሩ የከፋ ይሆናል። እስቲ ወደ ራሳችን እንመለስ። እኛ ምን አይነት ሰዎች ነን? የሰውነት ክፍሎቻችንስ በእኛ ወይስ ለእኛ ይሆን የሚመሰክሩት? ነገ በፍጥረት ሁሉ ፊት ውርደት ወይንስ ክብር ይሆን የሚጠብቀን? አራተኛ ምስክር አላህ ሱብሃነሁ ወተዓላ። የፈጠረን ጌታ አላህ ሱብሃነሁ ወተዓላ ውሏችንንና የውስጥ ሐሳባችንን አያውቅም ማለት ይከብዳል። በመሆኑም በቂያማ ቀን በስራችን ላይ መስካሪ ነው። ከሱ በላይ ሐቀኛ መስካሪ የለም።
የተመነሁን የት እሱ ያይናል ይከታተለናል ይቆጣጠረናል ጌታችን አላህ Subhanahu Wa Ta'ala የውስጥ ሐሳባችንን ያውቃል ትልቁ ድክመታችንም ለዚህ ጉዳይ የሚገባውን ያህል ክብደት አለመስጠታችን ነው ወንጀልን በድብቅ የሚሰራ ከሰዎችም የሚሸሸግ ሌሎች እንዳያዩት ብሎ ርቆ የሚሄድ ሰው አላህ Subhanahu Wa Ta'ala እንደሚያዩ በትክክል ቢረዳ ኑሮ ያንን መጥፎ ሥራ ባልሰራ ነበር ነገር ግን የሰው ልጅ ተታላይና ዝንጉ ነው መጥፎ ሥራውን ከሰዎች ለመደበቅ እየተውተረተረ የአላህን ይታ መዘጋቱ አንድ ጥያቄ ያስነሳል ዓለም ያለም بأن الله يرى الله يميمون أوقمنا العلق 14 ሰዎች ነቁብን አልያማወቁብን ብለን ባሰብን ጊዜ ምን ያህል እንደምናፈርና እንደምንሸማቀቅ እናስተውል ከአላህ Subhanahu Wa Ta'ala ፍረታችን ሴት አለ ወደኛ ከመመለከቱት ሁሉ የአላህን ይታ አክብደን እንመልከት ከአላህ ስሞች መካከል ረቂብ ሸሂድ ኸቢር ዓሊም በሲር ሙሂት ጥቂቶቹ ናቸው ሁሉም የአላህን Subhanahu Wa Ta'ala ለኛ ቅርብ መሆንን ያመለክታሉ ጨለመው ቢነግስ ቤቱ ቢዘጋ ሰፈሩ ጭርቢል ከአላህ Subhanahu Wa Ta'ala መሸሽ መደበቅና ማምለጥ አይቻለንም እሱ ያያል ይሰማልና አላህ Subhanahu Wa Ta'ala ከተዋቦች አድርገን እንዲሁም ከሙጦሂሮች አድርገን